የአርቲስት ደበበ እሸቱ 75ኛ ዓመት የልደት በዓል ተከበረ። ጀግናን እናወድስ ክብሩንም እንቸር ዘንድ የሁላችንም ግዴታ ነው በሚል መሪ ቃል በሸራተን አዲስ ዝግጅት ተደርጓል። ለሀገር በርካታ ስራዎችን የሰሩ የኪነ ጥበብ ሰዎችና በተለያየ ሙያ ውስጥ ለሀገራቸው በርካታ አስተዋጽኦ ያበረከቱ ሰዎችን ማወደስ ዓላማ ባደረገው በዚህ ዝግጅት አንጋፋው የኪነ ጥበብ ባለሙያ ደበበ እሸቱ 75ኛ ዓመት የልደት በዓሉ ተከብሯል። አንጋፋው የኪነ ጥበብ ባለሙያ ደራሲ፣ ጸሐፊ ተውኔት፣ ጋዜጠኛና ፖለቲከኛ የመድረክ መሪ ደበበ እሸቱን የ75ኛ ዓመት ልደት ምክንያት በማድረግ ጀግናን እናወድስ ክብሩንም እንቸር በሚል የልደት በዓሉን ከማክበር ባሻገር ከአድናቂዎቹ ምስጋና ተችሮታል። ደበበ እሸቱ ለሀገሩ በርካታ ስራዎችን የሰራ ባለሙያ መሆኑ በበርካታ ባለሙያዎች በመድረኩ ተመስክሮለታል። ባለትዳርና የአራት ልጆች አባት፣ 8 የልጅ ልጆች አያት የሆነው ደበበ እሸቱ ለክብሩ የተዘጋጀ በርካታ የኪነ ጥበብ ስራዎች በዕለቱ ቀርበዋል።